አሁን እናንተ በወንበሩ ላይ ተቀምጠው የለውጥ አመራር ለመቀበል ተቸግራችኋል ከሚሉት ወይም በማሳያነት ከሚያነሱት በርካታ ነጥብ ጋር አያይዘው ነው ይሄን ሂስ የሚያቀርቡት። ተቸግራችኋል? በርግጥ ኦሮሚያ ውስጥ ሰው በማሳሰርም በማሰርም ዋናውን ሚና የተጫወተው የኦሮሚያ ሹመኛ ነው። በመዝረፍም በማዘረፍም ዋናኛው ሚና የተጫወተው የኦሮሚያ ሹመኛ ነው። ያዝልቅላቸው እንጂ የሚሉት ነገር ለውጣ ላይ አቶ ጌታቸው በጣም እኮ ያሽማጠጡ ነው የሚባልም አተረጓጎም ያሰጠው ስለሆነ እንዴት ነው እዚህ ላይ ያዝልቅልን እኮ ማለት ሁላችንም ያዝልቅልን እንጂ ማጭበሮ ማታ አይነት ነገር ነው ንግግራቸው እንዳይዘልቅ ከመሻት አይነት ነው የሚባል ነገር ነው። ባደኩበት ባህል አሽሙር በጣም ዝቅተኛ ደረጃ ነው የሚሰጠው። እርሶ ራያ መሆኑን ሲጠክሱ አቶ ዛዲቅም ተዛሉኝና ጡረታ መውጣት አማረኝ ሲሉኝ ምናልባት ይሄ የተገፊነት ስሜት እርሶም ጋር ደርሶ እንዳይሆን ይህን ነገር አፍርሳለሁ ፈንጂ ሲልክ የነበረ ሰው በሙሉ በይቅርታ ሰበብ ገብቶ የሚንፈላሰስበት ጎዳና ሳይቀር ኢህአዴግ የሰራው ጎዳና ነው። በዛን ጊዜ ጸረ ዲሞክራቲክ አዝማሚያ የነበራቸው ብለን የነቀፍናቸው በእድሜ የገፉ ሰዎች በእኔና በአብይ በመሰሉ ሬሌቲቭሊ ወጣት በሚባሉ ጸረ ዲሞክራቶች ተተክተው አገር ሊረጋጋ ይችላል። ህወሓት በሌላ ይታዘዝ ማለት ነውር ነው የሚል ነገርም ተናግረዋል። ምን ለማለት ነው? ዝርዝሩ ምን እንደሆነ እናውቃለን። ለምሳሌ አንድ ሰው ከኤርትራ ሳይድ መጥቶ ያው የኢትዮጵያ ፖለቲካ በደንብ ታጥቦ ተቀሽሮ ተስተካክሎ እንዲስተካከል ጥረት እናደርጋለን ይላል። እንዴት ነው የሚያጥቡት ብዬ ራሴን ጠይቃለሁ። የተነጋገሩት ነገር ይሆን ነው ምናምን እላለሁ።